Hi, this naturally ni betam dena neng. Allah Allah chuzari damo mesulu enda yachut betam bekalalu home studio ndet ya home studio setup magambat ndem tchulu lasa yachuna. Muzika me chat tchula lachu, gitar me chat tchula lachu. Wem tni shtemo kral lachu. Ale beka ya neng damo beta chust record marak tchula lachu. Ma lasa rasa chun dem sa chun me tchato ten muzika damo record marak tchula lachu. Studio beta chust lino rachu ye chilal betam bekalalu ma lasa bekalalu aga. All right, let's have a moment in the mess for the what's just boom? Focus right, and sound card, sound interface now. But I'm it didn't make it. Arif on Yamata, a decimeta sound interface now. But I'm Arif now. He has for the gachuan, you know, demo, then she mixer has for the gachuan. Here, but I'm back, you know. የተለያዩ ማይኮች ይሰካል ጊታር ኪቦርድ ምናምን ነገር ብዙ ነገሮች ይሰካል ማለት ነው በጣም ፓወርፉል ነው ይሄ ያስፈልጋችኋል ከዛ ደግሞ ኦፍ ኮርስ ማይክ ያስፈልጋችኋል ከዛ ቆንጆ ላፕቶፕ ከዛ በኋላ ኪዩቢዝ ሶፍትዌር ለሞ ለዚህ ያስፈልጋችኋል ማለት ነው በቃ ይሄው ነው ብሬ ለስቱዲዮ ማለት ይሄው ነው አዎ አከብዳችሁ ላይ ያያችሁት በጣም ከባድ ለመሰላችሁ ሰዎችም ስቱዲዮ ማለት በጣም ከባድ ነገር ነው ምናምን ምናምን ላልሆች ልጆች በጣም ሲምፕል ነገር እሺ ስለዚህ እኔ ጋር እንግዲህ ብዙ ማካበድ የለም እና በቃ ዋና ዋናዎቹ እችና እቸካሏችሁ እቤታችሁ ውስጥ ስቱዲዮ መስራት ትችላላችሁ ዋጋቸው በጣም ተመጣጣኝ አሁን አሳያችኋለሁ እያንዳንዳቸው ዲቴል በደንብ አቅርቤ አሳያችኋለሁ ማለት ነው just ይሄን ይመስላል አው ወደዛው እንሄዳለን so እንግዲህ guys ይሄን ይመስላል በዚህ በእንደዚህ በሶስቱ ነገሮች ብቻ ሆም ስቱዲዮ መስራት ይቻላል ወይ በደንብ ይቻላል ሙዚቃ መጫወት እየቻላችሁ ስቱዲዮ ግን ቤታችሁ ውስጥ እንዲኖራችሁ ፈልጋችሁ የሆነ ከባድ ነገር ከመሰላችሁ ወይም ደግሞ ሰዎች ስለሚያካብዱት ከባድ ነገር ከመሰላችሁ በጣም ቀላል ነገር እንደሆነ ዛሬ አሳያችኋለሁ ማለት ነው አንደኛ ፎከስ ራይት እቺ ነው መከራቻው ፎከስ ራይት እንግዲህ ኢንተርፌስ ያስፈልጋችኋል ኦዲዮ ኢንተርፌስ ነው ይሄ ፎከስ ራይት 2i4 የምትልናት 2i4 2i2 ማለ 2i2 የሚለው አንድ ኢንፑት ብቻ ነው ያለው ይሄ ብቻ ነው ያለው ይሄ ግን ሁለት ነው ያለው አንድ እዚህ አንድ ማይክሮፎን አንድ ጊታር መሰካት ትችላላችሁ ማለት ነው ወይም ደግሞ ሁለት ጊታር መሰካት ትችላላችሁ ያኛው ግን አንድ ብቻ ነው ያለው ማለት ነውና በዋጋቸው ብዙ ስላልሆነ ለውጡ ይሄኛውን መከራቻለሁ ፎከስ ራይት 2i2 ይሄ እንግዲህ አማዞን ላይ ወደ 200 ዩሮ አካባቢ ነው የሚገዛው ማለት ነው ይሄ ደግሞ ማይክሮፎን አሪፍ ማይክሮፎን ነው AKG ይባላል AKG ያ እንግዲህ ተለያዩ አሉ እኔ እንግዲህ በዋጋም በምንም መጠነኛ የሆኑትን ነው ላሳያችሁ የምችለው ማለት ነው እኔ ያለኝን ነው ማሳያችሁና ይሄ በጣም አሪፍ ማይክሮፎን ነው ሶ ወደ 88 ወይም 90 ዩሮ ምናምን አካባቢ ቢሆን ነው እሱን መጠቀም ትችላላችሁ ሌላኛው ደግሞ ሚክሰር ነው ሚክሰሩ just አሪፍ ሚክሰር ነው ይሄ በጣም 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 በቂ ነው ማለት ነው እሱ እንግዲህ ወደ እስቲ እዚህ አማዞን ላይ ሊው ወደ 169 ያው 170 ዩሮ አካባቢ ነው ማለት ነው ኦኬ እና እንግዲህ ይሄ 200 ዩሮ ነው ይሄ ደግሞ 100 ብር በሉት ይሄኛውን 88 ወይም 90 ዩሮ ነው ይሄ 300 ዩሮ ይሄ 450 ወይም 450 ዩሮ አካባቢ በሚፈጅ ነገር ስቱዲዮ መስራት ትችላላችሁ ማለት ነው በቀላሉ ማለት that's it ከዛ of course ኮምፒውተር ያስፈልጋችኋል ኦኬ ስለዚህ አሁን እነዚህን አጠቃቀማቸውን እንግዲህ እና ያለን ማለት ነው በጣም በቀላሉ ኦኬ ያንዳንዳቸውን ኬብላቸውን እየሰካካው አሳያችኋለሁ ስቱዲዮ ይሮራችኋል ማለት ነው ከዚህ ነገር በኋላ ኦራይት የመጀመሪያው ኬብል እንግዲህ ይሄ ነው የራሱ የፎከስ ራይት ኬብል ነው ዩኤስቢ ኬብል ነው እሱን ከኮምፒውተራችሁ ጋር ወይም ላፕቶፕ ከኔ ላፕቶፕ ነው ያለኝ ከላፕቶፕ ጋር አያይዘዋለሁ ሶ እዚህ ጋራ እንግዲህ
زاری میاد فلگاتشو بکار نگر نگری یان دان دیون نگر انتنال ارگاتشو میاد زیگارنگری میڈیا اوت اینالو زیگا امبالانسیت اللو زیگادمو لاین اوت پوت اللو زیگادمو وده بوکسو یه میهر نو وده بوکس گران نکنی میوی کامو بوکسو چالو هرن نه وده سو میهر نو سلامی سکانو آهنگن نیا به ایرفون سلامنیت اکن بزرگ زی استودیو است ایرفون ای بکار چال به ایرفون زیگارا ایرفون سلاللو خفل لفیتو ایرفون ماسک پیاس سلاللو نیا بزرگ ماس ፈልጋችሁ ማለት ነው ሄል ማስደመጥ ያክል ነው ስታዞሩስ ደሞ ያው እንደ ቀደም እንዳሳዩአችሁ ሁለት መሰካ ያለው አንድ ኪቦርድ ወይም አንድ ማይክ አንድ ጊታር ይሰካል እዚህ ጋራ የያንዳንዱ ጌን አለው ቮሊዩም ማለት ነው አንድ ለራሱ አለው ኦራይት እዚህ ጋር ደሞ ማይክሮፎን ወይ እኔ ኤርፎን መሰካ ነው እሱ ደሞ የራሱ የሆነ ቮሊዩም አለው ይሄ ደሞ ጀነራል ቮሊዩም ነው ማለት ነው እንግዲህ እዚህ ጋር ያሉት ነገሮች ቀስ ይያለን እናያቸዋለን ማለት ነው ላይን ላይን ላይ ቢሆን አሪፍ ነው ሁለቱ በቃ ኦኬ የስቴሪዮ ላይ ይሆናል ሶርስ እዚህ ላይ ይሆናል አለቀ ኦኬ ከዛ በኋላ ምንድነው ይሄንን ዩኤስቢ እዚህ ሰካለው የራሱ አብሮት ነው የሚመጣው ባይ ዘ ወይ ይሄን ስትገዙ እንደዚህ አይነት ቀይ ዩኤስቢ ከዛ ላፕቶፕ ላይ ኖርማል ሰካለው ማለት ነው ኦኬ ኦራይት ከዛስ ብሬ ያለዚህ ያለ ሚክሰር በዚህ ብቻና በኮምፒውተሩ መጠቀም እንችላለን ወይ አዎ በደንብ ይቻላል በደንብ ይቻላል ግን ኦፕሽን አይኖራችሁም ማለት ነው እዚህ ጋራ ሁለት ነገር ብቻ ነው መሰኩት ማለት ነውና ሚክሰር ግን ስትጠቀሙ ብዙ ነገር መጠቀም ትችላላችሁ ማለት ነው ለምሳሌ እዚህ ጋር አራት ማይክ መሰካት ትችላላችሁ እዚህ ጋር ኢንስትሩመንት ጊታሮች የተለያዩ ነገሮች መሰካት ትችላላችሁ እነዛ ሁሉ ነገሮች እንዲገቡ ነው እንጂ አንድ ማይክና አንድ ጊታር ብቻ የምትጠቀሙ ከሆነ ይሄ ብቻውን ይበቃችኋል ማለት ነው ይሄ ብቻውን ይበቃችኋል ማለት ነው ያ እሱን አሳያችኋለሁ ኦኬ ግን አሁን እነዚህን አሁን ኮኔክት እንዴት ነው እናረጋው ሚክሰሩንና ሳውንድ ካርዱን ማለት ነው focus righten እንዴት ነው ኮኔክት የምናደርገው ኬብሎቹን ኦኬ መጀመሪያ ምንድነው የሚያስፈልጋል ማይክሮፎናችንን እንሰካለን ማይክሮፎን this one ከዲ ማይክሮፎኑ አብሮት ከነ ስታንዱ ከነ ምናምን አጠቃላይ 120 ዩሮ ምናምን ነገር አከባቢ ቢሆን ነው ማለት ነው ኦኬ እና ማይክሮፎናችንን እዚህ አሰጋን ከዛ በኋላ All right, አንዱን ጫፍ ደግሞ ማይክሮፎን ተሰካ that's it እሺ ከዛስ እንደዚህ አይነት ኬብል ታመጡና ይሄ ስቴሪዮ ኬብል ነው ኖርማል ስቴሪዮ ኬብል ነው እሱን ደግሞ ይሄኛውን ጫፍ ይሄኛው ፎከስ ራይታችሁ ሁለቱንም መቀበል ስለሚችል ማለት ነው ፎከስ ራይቱ ይሄንንም ይሄኛውንም በትከቱበት ይሆናል እንደገና ደግሞ ይሄኛውንም በትከቱበት ሁለቱንም ስለሚቀበል ይሄኛውን ጫፍ just focus right ሲገባል አንዱን ዝትሰካላችሁ ሁለት ታመጡና ያው ሁለቱንም ግራና ቀኝ አንዱን right left ላይ ተሰካላችሁ ማለት ነው በዚህ አይነት ሁኔታ ሁለቱን ተሰካላችሁ ከዛ በኋላ የሁለቱን ጫፎች ደግሞ ሚክሰሩ ላይ main output የሚለው ላይ ተሰካላችሁ ማለት ነው ኬብል እንዳይዘዛባችሁ main እዚ ሁለቱን ጫፍ የሁለቱ focus right ላይ ተሰክቷል ያው እዚ እንደምታዩት የሱን ጫፍ ደግሞ እዚ ጋር ባለ ሁለት ሪንግ ያለውን ማለት ነው by the way ሱን main out puts የሚላለ እሱ ላይ ነው መስኩት የግድ main ላይ መሆን አለበት ማለት ነው እዚ ጋር አንዱ left አንዱ right ሰካላችሁ main output back አሁን ምንድነው ይሄ ማይክሮፎን ነው ይሄ ማይክሮፎኑ በዚህ ይወጣል በዚህ ገባል ከዛ በኋላ ይሄ አውትፑት ነው
ከአውትፑቱ በዚህ አማካኝነት ይወጣና አውት ማለት እንግዲህ እዚህ የገባውን በዚህ ማውጣት ማለት ነው ባጭሩ። እዚህ ጋር ማይክሮፎን ገብቷል። ማይክሮፎን የገባው በዚህ ይወጣል፣ በአውትፑት ይወጣል። ሳይንሱ ራሱ ሊገባን ይገባልና በአውትፑቱ ይወጣል። በአውትፑቱ የወጣው ደግሞ ሳውንድ ካርድ ውስጥ ይገባል ወይም ፎከስ ራይት ላይ እዚህ ውስጥ ይገባል ኢን ማለት ነው። እዚህ ውስጥ የገባው ደግሞ በዩኤስቢ አማካኝነት ይወጣና ኮምፒውተራችሁ ላይ ይቀዳል ማለት ነው። ኦራይት በቃ ሳይንሱ ይሄ ነው። ማይክሮፎኑ ገባ ወይም ጊታር ገባ። ማንንም እዚህ ጋር የምታስገቡት ማይክሮፎኖች እዚህ ጋር ሆነ አንድ ብቻ ነው የሰካሁት። ሁለትም ሶስትም አራትም እዚህ ጋር ሰኩ፣ ጊታርም እዚህ ሰኩ ገቡ። የገቡት ሁሉ በዚህ በሜን አውትፑቱ ወጡ። የወጡት ፎከስ ራይት ውስጥ ገቡ ድምጾቹ ማለት ነው። እዚህ ውስጥ ያሉት ድምጾች በሙሉ በዚህ አማካኝነት እዚህ ውስጥ በሁለቱም አማካኝነት ይገባሉ። የገቡት ደግሞ በዩኤስቢ አማካኝነት ወደ ኮምፒውተራችን ይቀዳሉ ማለት ነው። This is ይሄ ነው። ኦኬ አሁን ማይክሮፎኑን ሰክቻለሁ። ሌላ ምንድነው ከፈለኩኝ ጊታር መጨመር እችላለሁ። የጊታር አንድ ጊታር መሰካት እችላለሁኝ። ይሄ የጊታር ነው። ይሄኛውን ፓርት ጊታር ላይ ሰካለሁ። አንደኛውን ጫፍ ደግሞ ላይ ላይ ሰካለሁ ማለት ነው። That's it. ኦኬ በዚህ አይነት አማካኝነት ነገሩ አለቀ ማለት ነው። ይሄ የማይክሮፎኑ ነው። ማይክሮፎኑን ሌቭል ወይም ቮሊዩሙን እዚህ አረጋለሁ። ጌኑን መሃል ላይ ብታረጉት ይበቃዋል። ይሄኛውንም እንደዛው የጊታሩን ጌኑን መሃል ላይ ብታረጉት ይበቃል። ዋናው ደግሞ ይሄኛው ነው። እሱን እንግዲህ እስከ መጨረሻው ድረስ ወይም ደግሞ እስከ 0 ድረስ ብታረጉት ይችላል ይበቃዋል ማለት ነው። በዚህ አይነት ሁኔታ ማርክ ትችላላችሁ። ከዛ ኦኬ ሴታፑ ይሄን ይመስላል አለቀ። በቃ ስቱዲዮ ውስጥ አሁን እቺን እዚች ላይ ተሰካላችሁ ኤርፎናችሁ አለቀ ማለት ነው። በዚህ አይነት ሁኔታ ነው ሁሉንም ነገር በኤርፎናችሁ ተሰማላችሁ ማለት ነው። ኦራይት ስለዚህ አሁን ከዚህ በኋላ ኮምፒውተራችን ላይ ኪዩቤዝን ከፍተን እዛ ውስጥ ደግሞ ሴታፑን አሳያችኋለሁ ማለት ነው። በነገራችሁ ላይ ይሄ ፎከስ ራይት የራሱ የሆነ ሶፍትዌር ነው። ሶፍትዌሩን እዛ ላይ መጫን አለባችሁ። ይሄንን ስትገዙ አብሮ ኮድ ምናምን ይሰጣችኋል። ይሄንን ምስጭኑበትን ኮድ ይሰጣችኋል። ጎግል ላይ ታወርዱትና ጎግል ላይ ኮድ ይጠይቃችኋል። ይሄንን ስትገዙ ከዚህ ጋር አብሮ ኮድ ይሰጣችኋል። ያንን ኮድ ስታስገቡ ያን ሶፍትዌር ታገኛላችሁ ማለት ነው እንጂ እንደ ድሮ ሲዲ ምናምን ቀርቷል። ኮድ ነው በቃ። ከዚህ ጋር አብሮ ኮድ አለው። ኮዷን ስታስገቡ ሶፍትዌራችሁን ኢንተርኔት ላይ ታገኛላችሁ ማለት ነው። በጣም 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 ቀላል ነገር ነው። ሴታፑ ይሄን ይመስላል። አይገርምም? ስቱዲዮ አለቀ። ስቱዲዮ ማለት ይሄ ነው። በቃ ታትስ ኢት። ኦኬ ኦኬ ሌላኛው መጨረሻው ምንድነው? ይሄ የዚህ የሚክሰሩ ፓወር እዚህ ጋር ነው። just ስትሰኩት ፓወር ሆነ ይሆናል ማለት ነው። በፕላጊን እና ፕላጊን ብቻ ማድረግ ነው just ፓወሩን ማለት ነው። አለቀ። እዚህ ጋር እንደምታዩት ይበራል ማለት ነው። ከዚህ በኋላ ኮምፒውተሬን ከፍትና ኪዩቤዝን ከፍቼ አሳያችኋለሁ ማለት ነው። እየቀዳን ድምጹን ምናምን እናያለን ማለት ነው። ጊታር እየተጫወተን እናያለን ማለት ነው። አሁን ወደዛው እንሄዳለን። ኦኬ እንግዲህ እዚህ ጋር ኪዩቤዝ 5 ነው ያለኝ። ኪዩቤዝ 5ን ከፍታለሁ። ኦኬ ያ ኪዩቤዝ 5 ራን አድርጎ እስከሚከፍትልን እንጠብቀዋለን። ከዛ እንደዚህ ተከፈተልን በኋላ ከፈለግን እኛ ኒው ፕሮጀክት እንለዋለን። ኒው ፕሮጀክት ኢምፒቲ የሚለውን እዛው ላይ አለ። ኦኬ እንለዋለን ማለት ነው። ከዛ በኋላ ፎልደር ኔም ስጡት ይላል። ፎልደር ኔም ከፈለግኩኝ እኔ ከዚህ ውስጥ መጀመሪያ ካዘጋጃችሁ አዘጋጃችሁ፣ ካላዘጋጃችሁ ግን ሜክ ኒው ፎልደር የሚለውን ትንኩና እዚህ ጋር የራሳችሁን ለምሳሌ እኔ ብሬ
تو بلا بري تو بي كفتالو كفتالي معناتنا اوكي ري ازي غارا اندم بتاوت انتايتلد نو ميلو انت ازي غارا تغبونا سيف اس فايل ميلو لا تغبونا سيف اس تلوتالاتشو سيف اس ከዛ እዚህ ጋር ፋይል ኔም እንሰጣላችሁ ይቀደሙ ብሬቱ የሚለው ፎልደሩ ነው እዚህ ጋር ግን ቀጥታ ፋይል ኔም እንሰጣላችሁ እዚህ ጋር just bray to ብላችሁ ራሱን መስጠት ትችላላችሁ save አሁን እዚህ ጋር untitled የሚለው ጠፍቶ ብሬቱ ብሎ መጣ ማለት ነው check one አሁን እዚህ ጋር ደግሞ እንደምታዩት ሲግናል አለ ማይክሮፎኑ እንደሚሰራ እዚህ ጋር ሲግናል ሰጥቶኛል ማለት ነው ኦኬ ቀደም እንግዲህ እዛ ጋራ ሚክሰሩ ላይ ሰክቻለሁ አንድ ማይክሮፎን እና ጊታር ሰክቻለሁ ማለት ነው ጊታሩ መስማት እንችላለን አሁን ሶ ጊታራችንን ከዛ በፊት ግን እዚህ ጋራ ምን ከፍታቸው ነገሮች አሉ ምንድነው ራይት ክሊክ እናደርግና አውዲዮ ትራክ እንከፍታለን አውዲዮ ትራክ አንድ ሞኖ አውዲዮ ትራክን እንከፍታለን ያውና ከዛ በኋላ እዚ ዲቫይስ የሚለው ላይ እንገባና ዲቫይስ ሴታፕ የሚል ታች አለ ዲቫይስ ሴታፕን ስንነካው እዚህ ቼክ እናደርጋለን ኦኬ ይሄንን ኦኬ ብለን እንወጣለን ከዛ እንደገና ዲቫይስ ላይ እንገባለን ከዛ VST connection የሚለው ዲቫይስ ላይ ገብተን VST connection የሚለውን እንነካዋለን ከዛ ላይ እዚ ኢንፑትን እንነካውና ይሄንን ራይት ክሊክ አርገን እዚ ላይ ሪሙቭ ባስ የሚለውን ሪሙቭ እናደርጋለን ከዛ እንደገና ራይት ክሊክ አርገን አንድ ሞኖ እንላለን ኢንፑት ሞኖ ከዛ አውትፑቱ ላይ ደግሞ እንገባና አውትፑቱን እንዳለን ተወዋለን ስቴሪዮ አውት ሌፍት ራይት የሚለውን እንዳለን ተወዋለን ማለት ነው ከዛ ይሄን ፋይል እዚህ ጋር መዝጋት እንችላለን ኦኬ ከዛ በኋላ ይሄው እዚህ ጋር እንደምታዩት አውዲዮ ቀደም ይከፈትኩት ነው እዚህ ጋር ነው ባስ ይላል እሱን ስትነኩት ሞኖ ኢን ቀደም ሞኖ ኢን ስላልኩኝ ሞኖ ኢን ትከፍታላችሁ አውትፑቱ ደግሞ ስቴሪዮ አውት ነው ኦራይት ስለዚህ በዚህ አይነት ሁኔታ መቅዳት ይቻላል ማለት ነው አሁን check one and let's start አሁን ይሄን በሚተነኩበት ጊዜ ምንድነው 1 2 3 check one and let's start 1 2 3 ሙከራ and let's start and let's start ሚክሰራችሁ ላይ ያለውን ቮሉም በዚህ አይነት ሁኔታ ታስተካክላላችሁ ከዛ በኋላ ጊታራችንን ደግሞ መክፈት እንችላለን ማለት ነው ጊታራችንንም እዚሁ ጋራ አንድ እንደገና አውዲዮ ትራክ እንከፍተና አውዲዮ ትራክ ከፍተን እሱ ሞኖ የሚለውን ከፍታለን ጊታራችን ራይት እንላለን ያችሁት የጊታራችንንም አሁን እዚህ ጋር የምታዩ ሲግናል የማይክሮፎኑን ብቻ ነው እና እቺን ስታበራት ግን የጊታሩንም አብራችሁ ትሰማላችሁ 1 2 3 check ሁለቱንም መቅዳት ከፈለጋችሁ እንግዲህ ስቴሪዮ እንተን ኪዩቤዝ አቀዳድ ምናምን አንድ ላይ ሌላ ጊዜ ያሳያችኋለሁ ለምሳሌ ይሄኛው ግን በቃ አሁን ከኪዩቤዝ ጋራ ከሶፍትዌሩ ጋራ እንዴት ኮኔክት ማድረግ እንዳለብን ብቻ ነው እዚህ ጋራ ያየነው እና በቃ አሁን ይሄንን መቅዳት ይችላልሁ ማለት ነው just ቹር መቅዳት በዛው check one Boom.
So, gidi, bezia ni tunita microphone, guitar na kamixeru gara ndet ntunochun connect ndaderrakwacho no yezi timirta alama በዚህ አይነት ሁኔታ እንግዲህ መከተል ይችላል ማለት ነው። ከዚህ በኋላ ኪዩቤዝ ላይ ደግሞ አቀዳዶችን ሪትም አሰራሮችን እና አንዳንድ ነገሮችን አብረን እናያለን። እንዲህ ያለን እንቀጥላለን ማለት ነው። እንግዲህ ሆም ስቱዲዮ ባጭሩ ይሄን ይመስላል። ሶ ሲምፕል ማይክሮፎን ጊታር እነን እቺን አዘጋጅታችሁ መስራት ነው በቃ። እቺ ደግሞ ኪቦርድ ደግሞ ከፈለጋችሁ እቺ ሚዲ ኪቦርድ አለቻ ትንሿ ሚዲ ኪቦርድ ሶላይ አማዞን ላይ ያሳያችኋለሁ እሷን ተገዙና በቃ እሷን በዩሲቢ አገናኝታችሁ ኮምፒውተራችሁ ላይ እሷን እና ኮምፒውተራችሁ ማገናኘት ኪቦርድ ደግሞ መጫወት ትችላላችሁ ማለት ነው። ማለት ይሄ ጊታር ነው ዛሬ ያሳያችሁ በጊታር ነው በኪቦርድም መጫወት ትችላላችሁ። ሚዲ ኪቦርድ ያስፈልጋችኋል። ትልቁም ኪቦርድ ካላችሁ ያላችሁ ኪቦርድ ይሆናል ብቻ ዩኤስቢ ያለው ከኮምፒውተሩ ጋር የሚገናኝ ይሁን ማለት ነው። ምክንያቱም ኪቦርዱ ላይ ያለው ድምጽ አይደለም የሚፈልገው ሶፍትዌሩ ላይ ያለው ቶን ስለሆነ የምትፈልጉት ይሄኛው ለመነ ለታች ብቻ ነው የምትፈልጉት ማለት ነው። ስለዚህ ሚዲ ኪቦርድ ትንሽም ብትገዙ እሱ በቂ ነው ማለት ነው። ያው ስቱዲዮ ኪቦርዶች ታቃላችሁ ትንሽዋ ናት እሷ ነው። ምክንያቱም በቃ ሌላ ያስፈልግም ሳውንዶች ሁሉ የምትወስዱት ከዛ ስለሆነ ሌላው ነገር እሱን ለመነካካት ብቻ ነው ማለት ነው። እና በዚህ አይነት ሁኔታ መስራት ይችላል። ስቱዲዮ ይሄን ይመስላል። በጣም ቀላል ነው። ቤታችሁ ሆም ስቱዲዮ በዚህ አይነት ሁኔታ መስራት ትችላላችሁ። አለቀ። So simple. Thank you አትሉ በቃ። ኦኬ በሌላ ትምህርት ላይ እንገናኛለን። Thank you ስላዳመጣችሁኝ አመሰግናለሁ። ለሌሎችም ደሞ ሼር እንደምታደርጉልኝ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። በሌላ ትምህርት እስከምንገናኝ ቸርን ሰንብት። ቻው።